ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ የአንድሮይድ አፕ ዴቨሎፕመንት መሰረታዊ ትምህርታችንን በመቀጠል በዚህ ቪዲዮ ደግሞ የምናየው ስለ አንድሮይድ ዳታ ፐርሲስተንት ይሆናል። ዳታ ፐርሲስተንት ማለት አንድን ዳታ እንዴት አድርገን ነው የምንይዘው ወይም ስቶር የምናደርገው። በተለያዩ መንገዶች አንድሮይድ ላይ ዳታ ስቶር ማድረግ እንችላለን። እነዚህንም ለመጥቀስ ያው የመጀመሪያው ሼርድ ፕሬፈረንስ የሚባል አለ። ከዛ ደግሞ ያው ፋይል ላይ ቴክስት ፋይል ላይ መጻፍ እንችላለን። ቀጥሎ ደግሞ ኤክስተርናል ስቶሬጅ አለ። ይህ ማለት ያው የኤክስተርናል ዳታቤዝ እንደ ፋየርቤዝ ወይም ማይ ኤስኪዩኤል ዳታቤዝ ጋር ኮኔክት አድርገን ዳታ ስቶር ማድረግ እንችላለን። ሌላው ደግሞ ኢንተርናል ስቶሬጅ አለ። ይህም ኤስኪዩላይት ተጠቅመን እና የአንድሮይድ ጄትፓክ ላይብራሪ ሩም ላይብራሪን ተጠቅመን ኢንተርናሊ ኤስኪዩላይት ዳታቤዝን ተጠቅመን ስቶር ማድረግ እንችላለን። በዚህ ቪዲዮ የምናየው ስለ ሼርድ ፕሬፈረንስ ይሆናል። እንግዲህ ሼርድ ፕሬፈረንስ ስቶር የሚያደርገው ወይም የምንጠቀምበት ብዙውን ጊዜ ፕሪሚቲቭ የሆኑ ዳታ ታይፖችን ስቶር ለማድረግ ነው። ፕሪሚቲቭ ዳታ ታይፕ እንደ ያው ኢንቲጀር፣ ቡሊያን፣ ስትሪንግ የመሳሰሉት ሎንግ፣ ኢንት እናም እንዲሁም የመሳሰሉትን ስቶር ለማድረግ ነው። እናም ሼርድ ፕሬፈረንስ እንደ ማፕ ዳታ ስትራክቸር ኪ ቫሊዩ ፔር ይፈልጋል። ማፕ እንግዲህ ያው ቤዚክ የሆነ የጃቫ ኮንቴነር ነው ወይም ዳታ ስትራክቸር ነው። ኪ ቫሊዩ ፔር ማለት ያው እንግዲህ ስቶር የምናደርገው ነገር ኪ አለው፣ በዛ ኪ ነው አክሰስ የምናደርገው። እና ሼርድ ፕሬፈረንስ ዳታ ፐርሲስታንት ስንጠቀም ያው አብሮ ከአፕሊኬሽኑ ጋር ነው የሚቀመጠው። አፕሊኬሽኑ አንስቶል ስናደርገው ይጠፋል፣ ወይም አፕሊኬሽኑን ዳታ ክሊር ካረግን ይጠፋል። እና በተለያዩ መንገዶች እነዚህን ዳታዎች ስቶር አድርገን አክሰስ ማድረግ እንችላለን። እና አንድሮይድ ራሱን የቻለ ክላስ ይሰጠናል፣ ሼርድ ፕሬፈረንስ የሚል። ያንን ክላስ ተጠቅመን በተለያዩ መንገዶች ያው ስቶር ማድረግ እንችላለን። ይህ ማለት ለምሳሌ የአክሰስ ኪ ከኦንላይን ወስደን በተደጋጋሚ ለምሳሌ አሁን ሜሴንጀር ላይ ሎግን እናደርጋለን። ሎግን ስናደርግ ከዘጋ ነው በኋላ ተመልሰን ስንመጣ ሎግድ ሆኖ ነው የሚጠብቀን። ያ እንዴት ነው ሊሰራ የሚችለው የሚለው ያው ሼርድ ፕሬፈረንስ ተጠቅመው ነው። ምን ይደረጋል? መጀመሪያ ሎግን እናደርጋለን። ከዛ ያው ኢንስታግራም አክሰስ ቶከን ይልክልናል። ያንን አክሰስ ቶከን ሲስተማችን ውስጥ ወይም ሼርድ ፕሬፈረንስ ውስጥ ስቶር እናደርገዋለን። እንግዲህ በተለያዩ መንገዶች አሉ። ሼርድ ፕሬፈረንሳችን ፕራይቬት ሊሆን ይችላል፣ ዲፎልት፣ ይህ ማለት ሁሉም አፕሊኬሽን አክሰስ ሊያደርገው የሚችል ዳታ ይሆናል። የመሳሰሉ በዛ መንገድ ስቶር እናደርገውና ከዛ በኋላ ያው ያንን ኪ እየተጠቀምን ሎጊን በተደጋጋሚ ከማድረግ እንድናለን ማለት ነው። ይህ ብቻ አይደለም የሼር ፕሬፈረንስ ጥቅም። ለምሳሌ የሴቲንግ ፔጅ ካለን እዛ ሴቲንግ ፔጅ ላይ ለምሳሌ የሆኑ ሴቲንጎች የራሳችንን አዘጋጅተናል እንበል እና አፕሊኬሽናችን ከዘጋ ነው ሊጠፋ ይችላል። እንዳይጠፋ የምንጠቀመው ያው ሼርድ ፕሬፈረንስስ ነው። እና ሼርድ ፕሬፈረንስ እነዛን ሴቲንጎች ይይዝልናል። ከዛ በኋላ ስንመለስ እነዛ ሴቲንጎችን አፕሊኬሽናችን እንዲጠቀም ያደርጋል። ብዙ ከማውራት እንግዲህ እንዴት እንደምንጠቀም ሼር ፕሬፈረንስን እንይ። መጀመሪያ እንግዲህ መተን ዩዘር ኢንተርፌሳችንን ዲዛይን እናርግ። ለዚህ ወደ አክቲቪቲ ሜን ሄድና ዲዛይን ላይ ሄጄ ለምሳሌ 2 ቴክስት ኤዲተሮች እንጨምር። ይህ ማለት ፕሌን ቴክስት ነው እና ይህንን ሄሎን እናንሳው። ላሁን እንግዲህ ያው ፈጠን ብዬ ያው ዩዘር ኢንተርፌሱን ዲዛይን አድርጌ ልመለስ፣ ምክንያቱም ዩዘር ኢንተርፌስ እንዴት ዲዛይን እንደምናደርግ እናውቃለን። እንግዲህ ዩዘር ኢንተርፌሳችንን አዘጋጅተናል። ይህን ይመስላል። ራን አድርገነውም ይህን ይመስላል። ከዛ ጃቫ ኮድ ላይ ሄደን ያው ለእያንዳንዱ ኮምፖነንት ወይም ዊጅት ሬፈረንስ ሰጥተነዋል እንደምናየው እዚህ። ይህንን ካረግን በኋላ የሚቀጥለው ስቴፓችን ሼርድ ፕሬፈረንስን መጠቀም ነው። እንግዲህ ሼርድ ፕሬፈረንስን ለመጠቀም ያው እንዳልኩት ሼርድ ፕሬፈረንስ የሚል ክላስ አለ። እሱን መጠቀም አለብን ወይም እሱን ኢንስታንሽት ማድረግ አለብን። ከዛ በፊት ግን ያው ለሼርድ ፕሬፈረንስ አንዳንድ ማዘጋጀት ያለብን ስታቲክ ፕሮፐርቲዎች አሉ። ይህ ማለት ፐብሊክ፣ ስታቲክ፣ ፋይናል፣ ስትሪንግ ክሬት እናርግና ለሼርድ ፕሬፈረንሱ መለያ ስም እንስጠው። ይህ ማለት ፕሬፍ እንበለውና ፕሬፈረንስ እንበለውና ከዛ በኋላ ስሙን ፕሬፍ እንበለው በዚህ መልክ። በመቀጠል ደግሞ ኪ እንስጥ ለሁለት። እንግዲህ ምንድን ነው የምናደርገው? ተጠቃሚው እነዚህ ላይ ኢሜይልና ፉል ኔሙን ይጽፋል። ከዛ እነዚህ ኢሜይልና ፉል ኔም እዚህ ላይ
ይቀርባሉ። ሴቭ ካረግነው በኋላ ሼር ፕሬፈረንስ ውስጥ ዘግተነው ስንመለስ እነዛን ዳታ ማግኘት አለብን። ስለዚህ ለእነሱ ኪ ሼር ፕሬፈረንስ የሚጠቀምበት ኪ ክሬት እናርግ። እነዚህንም ፐብሊክ ስታቲክ ፋይናል ስትሪንግ እናርጋቸው። የመጀመሪያውን የምንበለው ከዛ በኋላ ኪ ኔም እንበለው። የሚቀጥለውን ፐብሊክ ስታቲክ ፋይናል ስትሪንግ ብለን ኢሜይል ነው። ስሙንም ኪ ኢሜይል እንበለው። ከዛ በኋላ ለሼርድ ፕሬፈረንስ ፊልድ ክሬት እናርግ። ይህ ማለት ሼርድ ፕሬፈረንስ ብለን በዚህ መልክ ከዛ እዚህ ኦን ክሬት ሜተድ ውስጥ መተን ኢኒሻላይዝ ማድረግ ነው። ይህንንም ለማድረግ ያው ሼርድ ፕሬፈረንስ ስሙን ጠርተን ጌት ሼርድ ፕሬፈረንስስ የሚለውን ስታቲክ ፋንክሽን ሰጠዋለን። ከዛ በኋላ ስሙን ዩኒክ ስሙን እዚህ ውስጥ መጀመሪያው አርጊመንት ላይ እንጨምራለን። ያም ፕሬፈረንስ ነው። በመቀጠልም ምን አይነት ሼርድ ፕሬፈረንስ ነው? የተለያዩ አይነቶች አሉ። ይህ ማለት ኮንቴክስትን ጠርተን ማየት እንችላለን። ፕራይቬት አለ፣ አፔንድ የምናደርግበት አለ፣ እንዲሁም ደግሞ ያው የተለያዩ አሉ። እኛ እንግዲህ እዚህ አፕሊኬሽን ላይ ብቻ አክሰስ የምናደርገው ሌላ አፕሊኬሽን እንዳይነካው የምናደርገው ሼርድ ፕሬፈረንስ ከሆነ ስሙን ሞድ ፕራይቬት መጠቀም አለብን። በዚህ መልክ ሼርድ ፕሬፈረንሳችን ክሬት ካደረግን በኋላ አሁን እንግዲህ ምንድነው የምናደርገው? እዚህ ኦን ክሊክ በተን ክሬት ያደረግኩት እንግዲህ ያው እንዴት ኦን ክሊክ በተን ክሬት እንደምናደርግ እናውቃለን። እነዚህ ተጠቅሜ ነው። እዚህ ኦን ክሊክ በተን ውስጥ ያው ሼርድ ፕሬፈረንሳችንን መጠቀም ነው። ለምሳሌ የሆነ ነገር ከተጻፈ እና ሼርድ ፕሬፈረንሳችን ውስጥ እነዚህ ቴክስት ፊልድ ላይ ወይም ኤዲት ቴክስት ላይ የሆነ ነገር ከተጻፈ ሴቭ ማድረግ ከፈለግን ይህንን ፋንክሽን እንጠቀማለን። ወይም ይሄ በተን ክሊክ ሲደረግ ይሄ ፋንክሽን ይጠራል። እዚህ ውስጥ ነው ሴቭ የምናደርገው የተጻፈውን ነገር በሙሉ። ስለዚህ ይህን ለማድረግ ያው እንግዲህ መጀመሪያ ከቴክስት ኤዲት ቴክስት ላይ ቴክስቶችን ማግኘት አለብን። ስለዚህ እነዚህ ኤዲት ቴክስት ስሞች ወስደን ቴክስቱን እንቀበላለን። እናም ቴክስቱን ተቀብለን ያው ሴቭ እናደርገዋለን። ስለዚህ ስትሪንግ ክሬት አደርጋለሁ። ስሙንም ኔም ልበለው እዚህ። ከዛ በኋላ ያው ፉል ኔም ኤዲት ቴክስትን ጠርቼ ጌት ቴክስት ልና ወደ ስትሪንግ ቀይረዋለሁ። እንዲሁም ለሚቀጥለው ስትሪንግ ብዬ ኢሜይል እንበለው። አይ ቲንክ ይህን ስም ስለተጠቀምን ኢሜይል ኔም ቴምፖራሪ እናርገው፣ ኮንፍሊክት እንዳይፈጥርብን። ኢሜይል ቴምፕ ኮንፊውዝም እንዳያደርገን ማለት ነው። ከዛ በኋላ ኢሜይል ኢቲን ጠርተን ጌት ቴክስት ብለን ከዛ በኋላ ቱ ስትሪንግ እናደርገዋለን። እንዲህ ሴቭ ካደረግን በኋላ ከዚህ ቀጥለ ምንድን የምናደርግ ያው ሼር ፕሬፈረንስ ውስጥ ሴቭ ማድረግ ነው። ይህ ለማድረግ ያው እንግዲህ የሼርድ ፕሬፈረንስ ኢንስታንት ክሬት አድርገናል። ግን ሌላ ደግሞ የምንፈልገው ምንድነው? ኤዲተር እንፈልጋለን። ይህ ለማድረግ ያው ሼርድ ፕሬፈረንስ ብለን ኤዲተርን የሚለውን ክላስ ጠርተን ስም እንሰጠዋለን። ኤዲተር እንበለው። ከዛ በኋላ ይህንን ሼርድ ፕሬፈረንስ እኛ ክሬት ያደረግነውን ኤዲት አድርግልን እንለዋለን። ከዛ በኋላ እዚህ መተን ኤዲተሩን ጠርተን እነዚህን ቫሊዎች ፑት ሼር ፕሬፈረንሱን ጨምራቸዋለን። ለመጨመር እንደየ ታይፓቸው ለምሳሌ ሁለቱም ስትሪንግ ከሆኑ ፑት ስትሪንግ የሚል ፋንክሽን አለ። እሱን እንጠራና መጀመሪያ ኪ ኔሙን እንሰጣለን። ኪ ኔሙ ይሄ ኔም ነው። ከዛ እዚህ ጋር መተን ኔም እንለዋለን። ከዛ በኋላ ስቶር የምናደርገው ምንድን ነው? ኔም ቴምፖራሪ ቴምፕ ነው። ኔም ቴምፕ ነው። ይህንን ሴቭ እናደርጋለን። እንዲሁም ለሚቀጥለው ፑት ስትሪንግ ብለን ስሙ ምንድን ነው? ይሄ ነው ኢሜይል። ስለዚህ ይህንን ኢሜይል እዚህ ጋር ኢሜይል እንላለን። ከዛ በኋላ ሴቭ የምናደርገውም ኢሜይል ቴምፕ ነው። በዚህ መልክ ይህንን ሴቭ እናደርጋለን። ከዛ በኋላ ከሚት እናደርገዋለን። ከሚት ለማድረግ ኤዲተርን ተጠርተን ከሚት እንላለን እና አሁን ሴቭ ይደረጋል። በዚህ መልክ ያው ሴቭ እናደርጋለን። የሚቀጥለው ስቴፓችን ደግሞ ያው ሴቭ ያደረግነውን ዳታ ያው እንዴት ነው አክሰስ የምናደርገው የሚለውን እኔ እናም አክሰስ ለማድረግ ያው እንግዲህ እንደምናየው እዚህ ኦን ክሬት ሜቶድ ውስጥ ይህንን ሼር ፕሬፈረንስ ጌት ሼር ፕሬፈረንስ የሚለውን ክሬት አድርግ ያለው። ስለዚህ ይህንን ነው የምንጠቀመው። እዚህ ላይ እንመጣና ያው እነዛ ሁለቱን ቴክስት ቪዎችን አሳይን ማድረግ ነው እነዛን ቫሊዎች። ስለዚህ ይህን ለማድረግ ቀላል ነው። ያው እንግዲህ መጀመሪያ ይህንን ክሬት እናደርጋለን። ሼር ፕሬፈረንስ ብለን ጌት ሼር ፕሬፈረንስ ብለን አሳይን እናደርገዋለን እዚህ ክሬት ላደረግ ነው ሼር ፕሬፈረንስ። ከዛ በኋላ ያው እንግዲህ ኮንዲሽን መጠቀም አለን። ኤፍ ብለን መጀመሪያ ቼክ ማድረግ አለብን እነዚህ ኪዎች ኤግዚስት ያደርጋሉ ወይም አያደርጉም ለሚለው። ስለዚህ ለማድረግ ያው ሼር ፕሬፈረንስ እንልና ኮንቴንስ ብለን ይህንን ኪ አለው ወይ ብለን ቼክ እናደርጋለን። ይህ ማለት ኔም የሚባል ኪ አለው ወይ ካለው ያው እዚህ መተን የቴክስት ኤዲቱን ስም ነው ቴክስት ቪውን ስም እንወስድና ፉል ኔም ቲቪ ብለን ከዛ ሴት ቴክስት ብለን ሼር ፕሬፈረንስና ከእንደገና ጠርተን
ጌት ስትሪንግ የሚል ፋንክሽን አለ። እሱን እንወስድና የኪውን ስም እንሰጠዋለን። ኔም ነው። የሚቀጥለው ፓራሜትር ሁሉ ጊዜ ባዶ ማድረግ እንችላለን በዚህ መልክ። እንዲሁም ለሚቀጥለው እንዲሁ ቼክ እናደርግና ኮፒ እናደርገው። አሁን ታይፕ ከማድረገው ለሚቀጥለው ቴክስት ቪው፣ ይህ ማለት ለኢሜይል መጀመሪያ ኢሜይል ኤግዚስት እንደሚያደርግ ቼክ እናርግ። ካረገ ይህንን እንሰጠዋለን። ከዛ በኋላ ሳይን የምናደርገው ያው ኢሜይል ቲቪ ነው በዚህ መልክ ማለት ነው። እንዲሁም ሴቭ ስናደርገው ያው ሁሉ ጊዜ ሴቭ ስናደርግ አፕዴት እንዲደረግልን ለዚህ ቀላሉ መንገድ ምንድነው? ያው ዝም ብለን ብቻ እነዚህን መጠቀም እንችላለን። እዚህ ዝም ብለን ኮፒ አድርገን በዚህ መልክ አሳይ ማድረግ እንችላለን። ከፈለግንም ዝም ብለን ብቻ እነዚህን ቫልዩዎች መስጠት እንችላለን። ለአሁን ይህንን እንስጠው። ቀላሉ መንገድ እነዚህን ወስደን ያው ሴት ማድረግ ነው። ግን ሼር ፕሬፈረንስን ለመማር ይህንን እንጨምራለን። ከዛ ደግሞ ክሊር ለማድረግ ያው ይሄም ቀላል ነው። ዝም ብለን ብቻ እዚህ መተን የእነዚህ ኮምፖነንቶች ስም ወስደን ለምሳሌ ፉል ቴክስት ቪን ዳት ቴክስት ሴት ቴክስት እንልና ያው ባዶ ማድረግ ነው። እንዲሁም ኢሜይል ቲቪ ብለን ዳት ሴት ቴክስት ብለን ባዶ ማድረግ ነው። እንዲሁም ፉል ኔም ኤዲት ቴክስት ብለን ዳት ሴት ቴክስት ብለን ባዶ ማድረግ ነው። እንዲሁም ኢሜይል ኤዲት ቴክስት ብለን ሴት ቴክስት ብለን ያው ባዶ ማድረግ ነው። እና አሁን ራን እናርገውና ቼክ እናርገው። እንግዲህ አፓችንን ራን አርገነዋል። ምንም ችግር የለም። እዚህ ጋር መተን ስም እንስጠው። ኢትዮጵያን ኮምፒውተር ሳይንስ ክለብ ብለን ሰብስክራይብ እንበል። ከዛ ኢሜይል ደግሞ ዝም ብለን ኢትዮ ኮምፕ ሳይን እንበልና gmail.com ብለን ከዛ ሴቭ እናርገው። እንደምናየው ሴቭ ተደርጓል እና ክሊር ባረገው ክሊር ያደርጋል። ከእንደገና መጻፍ አለብኝ። አሁንም ሴቭ እናርገው። ሴቭ ተደረገ። እንዝጋው አፕሊኬሽናችንን። ከዛ ከእንደገና አፓችንን እንክፈተው። ይሄ ነው አፑ። እንደምናየው ዳታው ፐርሲስትድ ሆኗል። ሴቭ ተደርጓል ወይም አልጠፋም። ሌላ ዳታ ብጨምር ብል ያው ሪፕሌስ ያደርገዋል። አሁንም ዘግቼ በከፍተው እና በመለስ ሴቭ ያደርኩት ዳታ አለ ክሊር ማድረግ እችላለሁ። እና ይህ እንግዲህ ቀላል መንገዱ ነው እንዴት አድርገን ሼርድ ፕሬፈረንስ እንደምንጠቀም የምናይበት። በሚቀጥለው ቪዲዮችን እንግዲህ እንዴት አድርገን ሴቲንግ ፔጅ እንደምንሰራና ሼር ፕሬፈረንስን እንደምንጠቀም እናያለን።